ሰላም ጤና ይስጥልኝ የተወደዳችሁ የኛ ቴሌቪዥን ተከታታዮች እንደምንቆያችኋል ከኛ ቴሌቪዥን ወደ እናንተ የምናደርሰውን የዕለቱ መረጃዎቻችንን እነሆ ጀምረናል። ህወሓት እየፈጸመ ያለውን ኢሰብአዊ ድርጊት የዓለም አቀፉ ማህበረሰብ እንዲያወግዝ ተጠየቀ። የትግራይ ግዚያዊ አስተዳደር ባወጣው መግለጫ ለፌደራል መንግስት የተናጠል ተኩስ አቁም ውሳኔ እንዲተላለፍ ጥያቄ የቀረበው የዜጎችን ህይወት ከአደጋ ለመታደግ እንደሆነ አስታውሶ አሸባሪ ህወሓት ግን በዜጎች ላይ እያደረሰ ያለው ዘግናኝና ኢሰብአዊ የሆነ ድርጊት ያገባኛል ያሉ ሁሉ እንዲያወግዙትም ጠይቋል። የፌደራል መንግስቱ ከግዚያዊ አስተዳደሩ ጋር በመተባበር በትግራይ ክልል የተቋረጡ አገልግሎቶች እንዲቀጥሉ የወደሙ መሰረተ ልማቶች እንዲጠገኑ የማድረግ ግልጽ ዓላማ ይዞ ሲሰራ እንደነበርም ገልጿል። ግዚያዊ አስተዳደሩ መቀመጫውን አዲስ አበባ አድርጎ ዓለም አቀፍ የእርዳታ ድርጅቶችን ጨምሮ ከተለያዩ ባለድርሻ አካላት ጋር እየሰራ እንደሚገኝ ያመለከተው መግለጫው ከፌደራል መንግስት ጋር በመመካከርና ከጠቅላይ ሚኒስትር ጽህፈት ቤት በሚሰጠው አቅጣጫ መሰረት የሲቪል ዜጎችን ደህንነት ለመጠበቅ ጥረት እየተደረገ እንደሆነም አመልክቷል። ለዚህ ጥረት መሳካት በመርህ ላይ የተመሰረተ ውይይት ከተለያዩ አካላት ጋር እየተደረገ መሆኑንም ጠቁሟል። ይህም ሆኖ ግን የተናጠል የተኩስ አቁም ሙሳኔውን ተከትሎ የፌደራል የጸጥታ አካላት ከክልሉ ለቀው መውጣታቸው የክልሉ ተጨባጭ ሁኔታ እጅግ አስከፊ እንደሆነ ሪፖርቶች ማመላክታቸውን ገልጿል። በተለይም የግዚያዊ አስተዳደሩን የህወሓት አድን ተልእኮ ጥረት ሲያግዙ የነበሩ ዜጎች ራስዎን የትግራይ መከላከያ ኃይል ብሎ በሚጠራው ታጣቂ ቡድን ግድያ እየተፈጸመባቸው እንደሆነ መግለጫው አመልክቷል። ለረዴት ድርጅቶች ወደ ትግራይ እንዲበሩ ተፈቀደ። የኢትዮጵያ መንግስት ፍላጎት ያላቸው አካላት ለትግራይ ክልል ሰብአዊ ድጋፍ እንዲያደርጉ የበረራ ፍቃድ መስጠቱን አስታውቋል። የኢትዮጵያ መከላከያ ሰራዊት ትግራይ ክልልን ለቆ መውጣቱን ተከትሎ በትግራይ ክልል በረራ ተከልክሎ እንደነበር አይዘነጋም። የኢትዮጵያ መንግስት ፍላጎት ያላቸው አካላት ለትግራይ ሰብአዊ ድጋፍ እንዲያደርጉ ከባለፈው ሰኞ ጀምሮ የበረራ ፍቃድ መስጠቱን የአስቸኳይ ጊዜ አዋጅ መረጃ ማጣሪያ በትዊተር ገጹ አስነብቧል። አሜሪካ በድጋሚ ጥሪ ያቀረበች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትግራይ ግጭት የሚሳተፉ ኃይሎች በሙሉ አስቸኳይና ያልተገደበ የተኩስ አቁም እንዲያደርጉ ለኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጥሪ ያቀርበዋል። ብሊንከን ለጠቅላይ ሚኒስትር አብይ አህመድ በስልክ ባቀረቡት ጥሪ የኤርትራና የአማራ ክልል ኃይሎች ከትግራይ መውጣታቸውንና በሰብአዊ መብት ጥሰትና ጭካኔ በተሞላበት ድርጊት ተጠያቂ የሆኑ አካላት ጉዳያቸው የሚታይበት ሂደት ማቋቋመን ጨምሮ የተባበሩት መንግስታት የጸጥታው ምክር ቤት ባሳለፈው ሳምንት ያስቀመጣቸው እርምጃዎች ተግባራዊ እንዲደረጉ መጠየቃቸውን የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ትናንት ባወጡት መግለጫ አስታውቀዋል። የኢትዮጵያ መንግስት በተናጠል ያወጀው የተኩስ አቁም በመሬት ላይ ግጭቱን የሚያስቀር ጭካኔ የተሞላባቸውን እርምጃዎችን የሚያስቆምና ከምንም በላይ ሰብአዊ እርዳታዎችን ያለ ገደብ እንዲደርሱ የሚያስችል ተጨባጭ ለውጦችን ሊያስከትል ይገባል ብለዋል ፕራይስ። የኢትዮጵያ መንግስት ወታደሮቹን ከመቀሌ ካስወጣ በኋላ ባለፈው ሳምንት የተናጠል የተኩስ አቁም አውጇል። በሮይተርስ የዜና ወኪል መረጃ መሰረት በሺዎች የሚቆጠሩ ሰዎች የተገደሉበት የትግራይ ጦርነት ከሁለት ሚሊዮን በላይ ሰዎችን ደግሞ አፈናቅሏል። በትግራይ ክልል ሽሬ አካባቢ ኤርትራውያን ስደተኞች መገደላቸው ተገለጸ። በኢትዮጵያ የተባበሩት መንግስታት ድርጅት ከፍተኛ የስደተኞች ኮሚሽን ቃል አቀባይ ኔቨን ክሬቨንኮቪክ ለአልአይን አማርኛ እንደተናገሩት ከኦንላይን እና ከሌሎች አማራጮች በትግራይ ክልል ሽሬ አካባቢ ኤርትራውያን ስደተኞች መገደላቸውን የሚገልጽ ሪፖርት ባሳለፍነው ሳምንት እንደደረሳቸው ገልጸዋል። ቃል አቀባዩ ለዜና አውታሩ በላኩት ኢሜይል የደረሰንን ሪፖርቶች በልዩ ትኩረት ነው የምንመለከተው። ወዲያውኑ ሽሬ የሚገኙ የኤርትራ ስደተኞችን ባልደረቦችንና ሰራተኞችን አግኝተናልም ብሏል። ቃል አቀባዩ እስካሁን የደረሱን ማንኛውንም ክሶች ማረጋገጥ አልቻለም ነገር
ነገር ግን የነዚህን ዘገባዎች ትክክለኛነት ለመገምገም የሚረዱ ተገቢ መረጃዎችን መሰብሰባችንን እንቀጥላለን ሲሉም ገልጿል። ባሳለፍነው ሳምንት የሀገር መከላከያ ከትግራይ ወጥቻለው ማለቱን ተከትሎ በኤርትራውያን ስደተኞች ላይ ግድያ እየተፈጸመ እንደሆነ የተለያዩ ሪፖርቶች እየወጡም ይገኛሉ። በትግራይ ክልል ግጭት ምክንያት በሾች የሚቆጠሩ የኤርትራ ስደተኞች ያሉበት እንደማይታወቅ በኢትዮጵያ የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር ቃል አቀባይ የነበሩት ኤልዛቤት አርንስዶርፍ ከወራት በፊት ከዜና ተቋሙ ጋር በነበራቸው ቆይታ ገልጸው ነበር። ቃል አቀባዩ ህጻጽና አሽመልባ የተባሉት የስደተኛ መጠለያ ጣቢያዎች መውደማቸውንና ስደተኞቹ የሰብአዊ እርዳታ የማግኘት ችግር እንደገጠማቸው በወቅቱ ተናግረው ነበር። የኢትዮጵያ መንግስት በትግራይ ክልል ግጭቱ ከተከሰተ ከ8 ወር በኋላ የተናጠለ የተኩስ አቁም ማወጁን ተከትሎ የህወሓት ኃይሎች ለውጥን በመደገፍ አብረውኝ ሲሰሩ በነበሩ ሩዚጎች ላይ ጥቃትና ግድያ እየፈጸመ ነው ሲል ይከሳል። መንግስት የተናጠል ተኩስ አቁም ያወጀውና ወታደሮችን ከመቀሌ ያስወጣው በፖለቲካዊ ሳኒ መሆኑን መግለጹም ይታወሳል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊና የፖለቲካ ጉዳዮች ኃላፊ ሮዝመሪ ዲካርሎ መንግስት ያስተላለፈው የተኩስ አቁም ሳኔ ህወሓትን ጨምሮ ሁሉንም ወገኖች ሊጠቀሙበት የሚገባ እድል ነው። የህወሓት ኃይሎችም ተኩስ አቁሙን በአስቸኳይና ሙሉ በሙሉ ሊደግፉት ይገባል ሲሉ በትግራይ ቀውስ ጉዳይ ለተሰበሰበው የጸጥታው ምክር ቤት መናገራቸው ይታወሳል። ለትግራይ በጀት ለመልቀቅ አለመወሰኑን መንግስት አስታወቀ። የህዝብ እንደራሴዎች ምክር ቤት በሳምንቱ መጀመሪያ ባደረገው ስብሰባው የ2014 ዓመታዊ በጀትን ከግማሽ ትሪሊየን ብር በላይ ማጽደቁ ይታወሳል። ከዚህም ውስጥ 203 ቢሊዮን ብር ለክልሎች ድጋፍ የሚውል ሲሆን የትግራይ ክልል 12 ቢሊዮን ብር እንዲያገኝ ሰነድ ቀርቦ መጽደቁም አይዘነጋም። የክልሉን ቀጣይ አመት በጀት በተመለከተ ለሪፖርተር ጋዜጣ መላሻቸውን የሰጡት የገንዘብ ሚኒስትሩ አቶ አህመድ ሺዴ መንግስት የትግራይ ክልል በጀት እንዴት መልቀቅ አለበት የሚለው አዲስ ክስተት በመሆኑ አሁን ላይ ምንም መገመት አይቻልም ብለውኛል ሲል ዘግቧል። አቶ አህመድ ሺዴ ጉዳዩ የህግ ማብራሪያና ትንታኔ የሚፈልግ በመሆኑ ውይይት ተደርጎበት በሂደት እንደሚታወቅም ገልጸውልኛል ብሏል። በአሁኑ ሰዓት ትግራይን ተቆጣጥሮ ያለውና ራሱን የትግራይ መከላከያ ኃይል እያለ የሚጠራው ኃይል በቅርቡ በሰጠው መግለጫ ለድርድር ለመቅረብ ካስቀመጣቸው ቀድሞ ሁኔታዎች መካከል አንዱ የ2014 በጀት ጉዳይ መሆኑ ይታወሳል። ታዳጊውን የደፈረው ወጣት በእስራት ተቀጣ። ግንቦት 17 ቀን 2012 ዓ.ም ምረት ተከሳሽ ኢዮብ ጌታቸው ደሳለኝ የወንጀል ህጉን በመተላለፍ በአዲስ ከተማ ክፍለ ከተማ ልዩ ቦታው መሳለሚያ እህል በረንዳ ተብሎ በሚጠራው አካባቢ በአደራ መልክ ለዘመድ ተሰጣ የምትኖራውን የ11 ዓመት ታዳጊ ላይ መድፈር ወንጀል መፈጸሙን የክስ መዝገቡ ያስረዳል። በፌደራል የመጀመሪያ ፍርድ ቤት ልደታ ምድብ 7ኛ ወንጀል ችሎት የቀረበው ተከሳሽ ድርጊቱን በፍጹም አልፈጸምኩም ጥፋተኛም አይደለሁም ሲል ክዶ ተከራክሯል። አቃቢ ህግ በበኩሉ የሰውና የህክምና ማስረጃ ለፍርድ ቤቱ ያቀረበ ሲሆን ተከሳሽ የአቃቢ ህግ ማስረጃዎች ማስተባበል ባለመቻሉ የፌደራል የመጀመሪያ ፍርድ ቤት ልደታ ምድብ 7ኛ ወንጀል ችሎት ሰኔ 29 ቀን 2013 ዓ.ም በዋለው ችሎት ተከሳሽን ጥፋተኛ ብሎታል። በዚህም ተከሳሹ ከዚህ በፊት የጥፋተኝነት ሪከርድ የሌለበትና የቤተሰብ አስተዳዳሪ መሆኑን እንደ ቅጣት ማቅለያ ተይዞለት በ14 ዓመት ጽኑ እስራት እንዲቀጣ መወሰኑን ከፌደራል ጠቅላይ አቃቢ ህግ የተገኘው መረጃ ያመለክታል። በገዛ ቤተሰቦቹ ላይ የእሳት ቃጠሎ ያደረሰው ግለሰብ በ8 ዓመት ጽኑ እስራት ተቀጣ። በአዲስ ከተማ ክፍለ ከተማ ልዩ ቦታው አሜሪካን ግቢ ተብሎ በሚጠራው አካባቢ በሸራ ቤት ውስጥ ተጠለለው ኑሯቸውን ሻይና ቡና በማፍላት በሚተዳደሩ ቤተሰቦቹ ላይ ነዳጅ በማርከፍከፍ የእሳት ቃጠሎ ያደረሰው አባውራ በጽኑ እስራት እንዲቀጣ ተወስኖበታል። በወቅቱ በቤት ውስጥ የነበሩ 2 ልጆቹ ባለቤቱና በአንድ ተስተናጋጅ ግለሰብ ላይ የሁለተኛና መጠነኛ የሆነ የመጀመሪያ ደረጃ የእሳት ቃጠሎ በተለያዩ የሰውነት ክፍሎቻቸው ላይ እንዲደርስባቸው ማድረጉን ነው ጠቅላይ አቃቤ ሕግ የገለጸው። ተከሳሹ ፍርድ ቤት ቀርቦ ድርጊቱን የፈጸምኩት በወቅቱ አልኮል ጠጥቼ ስለነበረ ነው፣ በድርጊቴ ተጸጽቻለሁ፣ ጥፋተኛ ነኝ ሲል ቃሉን የሰጠ ቢሆንም ሙሉ በሙሉ ድርጊቱን አምኖ ቃል አለመስጠቱን ተከትሎ አቃቤ ሕግ የተከሳሽን ጥፋተኝነት ለፍርድ ቤቱ ያስረዳሉ ያላቸውን የሰው ምስክርነት ቃልና የተበዳዮችን የጉዳት መጠን በማቅረብ አስረድቷል።
ፍርድ ቤቱም ተከሳሽ እንዲከላከል በየን ቢሰጥም ተከሳሽ መከላከል ባለመቻሉ ሰነ 29 ቀን 2013 ዓ.ም ተመረጠ። በኋላው ችሎት ተከሳሽን ጥፋተኛ ነህ ሲል በ8 ዓመት ጽኑ እስራት እንዲቀጣ ወስኖበታል። የግብጽን የውሃ ደህንነት ለመጠበቅ ጦርነት አማራጭ ሊሆን ይችላል ሲሉ የቀድሞው የውሃ ሀብትና መስኖ ሚኒስተር ተናገሩ። ሰኞ ረፋር ላይ ኢትዮጵያ ለግብጽ የታላቁ ኢትዮጵያ ዳሴ ግድብ ሁለተኛ ዙር ሙሌት መሙላት መጀመሯን በይፋ አሳውቃለች። በግብጽ በኩል የድንበር ተሻጋሪ ወንዞችን በሚቆጣጠሩ ዓለም አቀፍ ህጎች ላይ የተደረገ ጥሰት ተደርጎ በተወሰደው በዚህ እርምጃ የግብጽ የውሃ ሀብትና መስኖ ሚኒስተር የኢትዮጵያ እርምጃ ጥሩ ያልሆነና የተፋሰሱ ሀገራቶችን ላይ አሉታዊ ተጽዕኖ የሚያሳድር እንዲሁም የአካባቢውንና ዓለም አቀፋዊ ደህንነቶችን አደጋ ላይ የሚጥል ነው ሲልም ኮንኖታል። የግብጽ የቀድሞ የውሃ ሀብትና መስኖ ሚኒስተር መሐመድ ናስር ኤልዲና አልሃም ለዴሊ ኒውስ ኢጅፕት እንደገለጹት የግብጹን የውሃ ሀብት ለመጠበቅ ጦርነትም ቢሆን እንደ አማራጭ እንደሚወሰድም ተናግረዋል። ምንም እንኳን የቀረበ ጊዜው የኢትዮጵያ አርመጃ በግብጽ ላይ ምንም ተጽዕኖ ባይኖረውም የህዳሴው ግድብን ሙሌትን ኢትዮጵያ ለውስጣዊ የፖለቲካ አላማዎችና ለመርጫው ለመጠቀም የሞከረች ነው ያሉት የቀድሞ ሚኒስተር ሀገሪቱ በግድቡ ተጽዕኖዎች ላይ አሉባልታዎችን በማሰራጨትና ፍላጎቷን በመጫን በግብጽ መንግስት ላይ ጫና ለመፍጠር ሙከራ ያደረገች ነው ሲሉ መናገራቸውን የዜና አውታሩ ዘግቧል። ግብጽና ሱዳን ኢትዮጵያ የታላቁ ዳሴ ግድብን የሁለተኛ ዙር ሙሌት መጀመርን ተቃወሙ። የታላቁ ኢትዮጵያ ዳሴ ግድብ ሁለተኛውን ዙር ሙሌት መጀመርን ተከትሎ የኢትዮጵያን አቋም እየተቹ የሚገኙት ግብጽና ሱዳን በትናንትናው ዕለት በአሜሪካ ተገናኝተው መምከራቸውን ዴሊ ኒውስ ኢጅፕት አስነብቧል። በኒውዮርክ የተገናኙት የግብጽ የውጭ ጉዳይ ሚኒስተር ሳሚ ሾክሪና የሱዳናቻቸው ማሪያ ሳዲቅ አልማሃዲ በጋራ በሰጡት መግለጫ የኢትዮጵያ እርምጃ የ 2015ቱን የመርሆች ስምምነት ድንጋጌን በግልጽ መጣስ ነውም ብለዋል። የጸጥታው ምክር ቤት ከመደረገው ስብሰባ ቀደም ብሎ የተገናኙት ሁለቱ ሀገራት የተባበሩት መንግስታት የጸጥታው ምክር ቤት አባል ሀገራት ጋር የጠበቀ ምክክርን በማድረግ የግብጽና የሱዳንን አቋም እንዲደግፉ ለማሳሰብ መስማማታቸውንም ገልጿል። ሁለቱ ሚኒስተሮች የኢትዮጵያን አካሄድ ድንበር ተሻጋሪ ወንዞችን ሀብት መበዝበዝ የሚመለከቱ ዓለም አቀፍ ህጎችንና ደንቦችን መጣስ ነው ሲሉም ኮንነዋል። የኢትዮጵያ አካሄድ የታችኞቹን ሀገራት ጥቅም የሚጎዳና ሀገራቱ ላይ አሉታዊ ተጽዕኖ የሚያሳርፍ እንደሆነና ለዚህም ኢትዮጵያ ግዴለሽ መሆኗን የሚያሳይ ነው ማለታቸውን የግብጹ ዜና ወኪል አስረብቧል። የተወደዳችሁ የኛ ቴሌቪዥን ተከታታዮች እስካሁን ስትከታተሉት የነበረው ከየኛ ቴሌቪዥን ወደ እናንተ እየደረሰው የነበረውን የዕለቱን መረጃዎቻችንን ነበር። አብራችሁን ስለቆያችሁና አመሰግናለን። ከቀሪ የኛ ቴሌቪዥን መራግብራት ጋር መልካም ጊዜ ይሁንላችሁ።